Abesha band, Abesha, bakar. Meskal and death, no, Arif now? Arif Adlefa? Ah. The money of Z, Seifu baby, Celeste, let the Ganya to Hula Chum, Calabama Sagana, Lula Chum. Hula Chum. Ah. Indeed, I'm at a stage like a bullet, Senyo Vestakar Huli, Master Fra, Luclev, Echito, Zenetic Kabalachuli, Madre Sachra Lachu, Mizgana Kabachuan, Clev Echito. And that's not the babes. Finding no, finding no. Ah, root design, designer at this Balale, Charif Nagarisa Rachu, Mizgana, and it. I got button. Ah. እዚህ መዝናኛ ዝግጅት የክብር ስፖንሰር ናቸው አቢሲኒያ ውሃን ከልብ ከልብ አመሰግናለሁ ዛሬም እንደተለመደው አሪፍ ሾው አለ መስቀል አካባቢ ነው የመስከረም ወር እንግዶች ሊባሉ ይችላሉ ጥሩ ዝግጅት ይኖረናል ብዬ አስባለሁ ያው ፕሮግራም እንዳይደጋገም ያህል ነው እንጂ ጉንፋን ነገር ያዝ አርጎኛል ቀደም እንደውም አንድ የትኛው ነው አንድ ተመልካች ተሰልፎ ቀደም አይቻለሁ ውጭና ሳስል ስል መታው እንነሳላለኝ እንደ መኪና ለማንኛውም እንግዲህ ከጉንፋናችንም ጋር ቢሆን እየታገልን ጥሩ ፕሮግራም እናቀርባለን ብለን ተስፋ እናደርጋለን ዛሬ በጣም አሪፍ አሪፍ እንግዶች አሉ እነማን አሉ ነገር ወይ ሳይን ነገር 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 እሺ ድሮዝ ይያለ የሬዲዮ ፕሮግራም ሲያዘጋጅ 8 ሰዓት ላይ አሆይ ይባላል ከዛንዳንዶች አምኮይ ብለዋል አሜሪካን ከገባ በኋላ ደግሞ ኑሮ በአሜሪካ የሚል ፕሮግራም አዘጋጅ ነው አስፋው መሸሻ አስፋው አሆይ ያሆይ ትውልድ አሆይ እናቀዋለን ፕሮግራሙን አይደል በጣም ደስ የሚላችሁ ድሮ ያው እንግዲህ 97.1 FM ላይ ስንሰራ አንዱ ምን ቢል ጥሩ ነው ኢንተርቪው ሳርግለት እንዴት ነው አልኩት ምን እንዴት ነው ተለኛል ያሆይ ሲልን ጀምራለን ይበቃል ሲል እናቆማለን አለ 12 ሰዓት ላይ ለማንኛውም አስፋው መሸሻ ዚህ አለ የሰይፉ በኤቢኤስ ልዩ እንግዳ ነው አስቴርም አለች አስቴር ማበዴ ነው የሚል ዘፈኗን አይታችሁላታል በዚህ እንግዲህ ዶክተር ያስፈልጋታል ላያስፈልጋትም አብረን ነው የምናየው ላስቴርም እባካችሁ አስቴር በኋላ ላይ ትወጣለች ከተከታዮቹ መሸጋገሪያዎች በኋላ እናንተ ላካችሁት በFacebook እንግዲህ ፒክቸሮች አሉ እነሱ ላይ ትንሽ እናወራና ከእንግዶች ጋር ማደርገውን ቆይታ ቀጥላለሁ እንኳን ደህና መጣችሁ ግን በድጋሚ ላለሁ በጣም አመሰግናለሁ ከዚህ በማስከተል እናንተ ላካችሁት የተለያየ ፈኒ ፒክቸር አለ እሱን እናያዋለን የመጀመሪያው ፒክቸር እናንተ ላካችሁት ነው እስኪ እንመልከተው ለዚህ ልጅ ያለ መልእክት አብረው እንዳይቀሙ እሺ አንድ ከዚህ ለረፍት የመጣ አሜሪካን ሀገር የሚኖር ያበሻ ልጅ መጥቶ የሰራው ስራ ነው ኢትዮጵያ ሄደ የወላጆችን ሀገር እንዴት አገኛቸው ተባለ እዚህ አሜሪካን አለ አረንጓዴ መብራት ሲበራ የትራፊክ መብራት ጎ ነው አለ አሜሪካን ቢጫ ሲሆን ጎ ሴፍ ነው ቀይ ሲሆን ስቶፕ ነው አለ ኢትዮጵያ ሲሆን ግን አለ አረንጓዴው ጎ ነው ቢጫው ጎ ፋስት ነው ቀዩ ቼክ ኢፍ ኖ ፖሊስ ዘን ጎ ፖሊስ ካለለ ትንሽ አሁን ያለውን አደጋ እንዴት አይቶ እንደሄደ ለማሳየት የተፈለገ ይመስለኛል እሺ ቀጣዩ ፎቶ ቮልስዋገኑ ላይ ምን ተጽፏል የ ቤስት ድራይቪንግ ስኩል ነው የሚለው የመንጃ ምንድነው የመኪና መንዳት ማስተማሪያ መኪና ነች ግን እየተገፋ ነው ከላይ ምን ቢል ጥሩ ነው እኛ ጋር ሲመጡ መንዳት ብቻ ሳይሆን መክፋት እናስተምራለን ለቤስቶች በጣም አሪፍ ነው ቤስት ነው እሺ ሌላ የተላከው ፎቶ ፈረንጅ ነው ሸንኮራ አበላሉ ነው የታጨው ሁሉን አልታየም እንጂ ከታች ያኘከው ሁሉ ይተፋልና አንዳንዴ ውጭ የማያደርጉትን እዚህ ያርጉታልና በስነ ስርዓት የኛ ተመልካች ነው ፎቶ አንስቶ ላከልኝ ለሁሉም ግን ሰይፉ በኤቢኤስ ላይ ፎቶ ለላኩልኝ በእናንተ ስም አመሰግናችኋለሁ አባታችሁ ከመሸጋገሪያ ሙዚቃው በኋላ በቀጥታ አሆይ እንበልስኪ አሆይ
ክብራትና ክብራን ወደ መድረኩ ጋብዘዋለሁ። እንግዲህ ኑሮ በአሜሪካንን ይሰራል። አሁን ኑሮ በኢትዮጵያ እንዴት ነው? ዲሌ መሰለኝ የሚመጣው። አስፋው መሸሻ ባክ ወደ መድረኩ። የድሮን እንዴ? አስፋው መሸሻ የድሮ አይሬ አሁን ኑሮ በአሜሪካ እንኳን በሰላም መጣ። እንኳን በሰላም ቆየኝ ሰይፉ ሻ እንደምን አለ? እንዴት ነው? ሁሉ አማን ነው? አለን እግዚአብሔር ይመስገን። አማረበት ወዝ ወዝ ይሆን እኮ ነው በእናትህ። ወዝ ነው እኮ ማየው። እዛ ወዝ የለም? አጣጣለ አለ አለ። እሺ አረፍ በል እስኪ። እኔ እዛ ጋር ነው የምቀመጠው፣ ምክንያቱም እንደምታውቀው እኔ ጠይቄ ነው እንጂ ተጠይቄ አላውቅም። ወንበር መወራረስ ተጀመረ። ዴቲንግ መቸር ባክ እዚህ ጋር ነው ቁጭ ብለው። አሜሪካን ሀገር ሆኜ ይህችን ቦታ ነበር ስትመኛት ነበር። ተሳካልህ? አሁን ተሳካልኝ። ወንበር ወዳለሁ አይደል? እንደው ጠይቀኝ። እሺ ሰይፉ ሻ ስንት ጊዜ ሆነ ፕሮግራሙ? መች ተጀመረ? ሳይጀመር ጊዜ ኖሯል ብለህ ነው? ይኸው ምን ያህል ጊዜ ሰራ። አንድ ወደ ጋዜጠኝነቱ እንዴት ገባ? ዘልዬ በቃ ከዚህ በላይ በቃ ና ና ና ና ቁጭ በል ና ቁጭ በል። ይህ ኑሮ በአሜሪካን ነው። ተመልካቾች፣ ኑሮ በአሜሪካ ነው። ኑሮ በአሜሪካ እዚህ እያለ ደግሞ አሆይ። አዎ እዚህ ያለው እንግዲህ እንደምታውቀው አብረን ነበር፣ ሬዲዮ ላይ እንሰራ ነበር። ያንተ 10 ሰዓት ነበር፣ የኔ 8 ሰዓት ነበር ፕሮግራማችን። አንተ ጫል አሆይ። ብዙ ጊዜ እንደውም አሆይ ጫት ቤት፣ አይሬ ጫት ቤት ሁሉ የሚሉ ስሞች ነበሩና ይሄ የሆነበት ነገር ፕሮግራሙና ጫትን ምን የሚያገናኘው ነገር ስለነበር ነው አልገባኝም በጊዜው። እንግዲህ ፕሮግራሙና ጫት ምንም ያገናኘው ነገር የለም። ሆኖም ግን ከሰዓቱ ጋር ገጠመ። ለምሳሌ ያንተን ፕሮግራም አዲስ ዜማ ነበር ጊዜ አዲስ ዜማ ቢሆን ኖሮ በስምንት ሰዓት ልክ አዲስ ዜማ ከጫት ጋር ይያዝ ነበር። ሰዓቱ እና ጫቱ ተጋጨ። ሲጋጭ በለጭ። ሰዓቱና ጫቱ ደስ ይላል። በለጭ በለጭ። አንተ ግን አትቀምም አይደል አስፋው? እኔ አልቀምም አስፋው። በነገራችን ላይ እዚህ ያለ በቃ ውሃ ጠብሶ የበላ አራዳ። አዎ ድሮ እንደው ምን ይሉኝ ነበር መሰለ፣ አስፋው ብረት ውጦ ምላጭ ይተፋል ነበር እምባለው። ከእርጅና የተነሳ ብረት ውጦ ምላጭ ይተፋል። ስለዚህ የቶፓዝ ፋብሪካ ምላሱ ላይ አለ። ምንድን ነው የአራድነት በቃ። ምክንያቱም አዲስ አበባ እኔ ትዝ የሚለኝ ምንድን ነው፣ አስፋው ከሌለ ጨዋታ አይደምቅም። የትኛውን ቦታ ላይ ግሩፕ አለ። ባንዲራ ነበርክ? አዎ ብዙ ጓደኞች ነበሩኝ። ብዙ ግሩፕ ጓደኞች አፍርቻለሁ። ከተለያዩ ሰዎች ጋር ነው ውሎዬ እና ሁሉ ጋር ደግሞ እንደ የራሳቸው ነበር መሆንላቸው። መቻቸዋለሁ፣ ጫወታለሁ፣ አዝናናቸዋለሁ፣ ይወዱኛል። ስለዚህ አንተ ያላንተ ጨዋታ አይደምቅም። ያለኔ ጨዋታ አይደምቅም። አዎ እና ጨዋታ ልምቃለሁ። የሚገርማችሁ ድሮ አብረን ስንሰራ ትዝ ይልሃል? የድሮ 97.1 ያለቆቻችን ነገር ዘፈን እንዴት እንደምንጫወት እንደምናጫውት። እንደውም በህይወት ያጣናቸው ብዙ አሉ። አሁን ዲጄዚ የኛ ፓርትነር ነበር። ጎርፍኔመር በጣም አለቃችን ነበር። ኤግዛክትሊ። ያን ጊዜ ስታስብ ምን ይሰማል? እኔ የዛን ጊዜ ዞር ብዬ ሳስበው ሪሊ በጣም ጥሩ ጊዜ ነበረ። የነበረን ፍቅር ነበረ። ደግሞ እንደምታውቀው ኤፍኤም 97.1 ኛ የመጀመሪያው ኤፍኤም ነበር። ከዛ ባሻገር የነበረን ጨዋታው ፋኑ ምናምኑ ብዙ ነገር አስታውሳለሁ። እኔ ትዝ የሚለኝ ነገር ምንድን ነው፣ በቃ ያንን ዘመን ሳስብ አንድ የተከለከለ ዘፈን ላጫውት መጥቼ ዘፈኑ እንዳይሄድ ተባለ። ዘፈኑ ምን ቢሆን ጥሩ ነው? የሞኒካ ሲሳይ ሸክሽክ ዝም ብላ። አለቃ ይከገባው እንዴ? ለምንድን ነው ዘፈን የሚከለከለው? ሰይፉ ሸክሽክ ዝም ብለህ አይሆንም፣ ሌላ ነገር ነው የሚመስለው ሸክሽክ። ከዛ እሺ እንግዲህ አለቆቻችንን እንሰማለን።
አናጫውትም ብለን ቁጭ አረግነው በሳምንቱ በቴሌቪዥን ሸክሸክ ዘመበለ ሸክሸክ ሸክሸክ ይባላል። ይሄኔ ደወልኩ ለአለቃዬ። አረ አለቃዬ እኛ ከልክለነዋል ቴሌቪዥን ላይ የተጫወተ ነው እስኪ ከፈት። አዎ አጫወቱት። አየህ ምን መሰለ ይሄ ዘፈን ሲታይ እንጂ ሲሰማ መጥፎ ነው። አስተውሳለሁ። አሁንም ድረስ ሲሰማ መጥፎ የሆነ ሲታይ የሚታይ ዘፈን ሸክሸክ ነው። አዎ የሸከሸክ ነው። አዎ እዚህ ሸከሸካል ሸከሸካል ሸከሸካል። ዘመበለ ዘመበለ ያ ዘመን በጣም ብዙ ነገር ያሳለፍንበት ነው። በጣም በተለይ አስፋው ሲባል እኔ ድሮ ኬንያን ያደከው እንግዲህ ታንዛኒያ ነበርኩ መጀመሪያ። ምን ይሄን ነበር የምትሰራው? አይደል አባቴ ኤክስ ዲፕሎማት ነው ዲፕሎማት ነበርና በኦዩ እየተቀየረ ሲሄድ አብሮን ቤተሰብ ይሄዳልና ታንዛኒያ ወደ 3 አመት ቆይቻለሁ ጆኜ። ከዛ ደግሞ በመመለስ እንደገና ኢትዮጵያ መጣሁ። ከዚህ ኢትዮጵያ ደግሞ ወደ ኬንያ ሄድኩኝ። እንዴ ነበር እድገት? ያው በአብዛኛው ኬንያ ነው። አዎ ኬንያ ታንዛኒያ። ከዛ በኋላ እንዴት ነው ወደ እንትኑ የገባው? ለምሳሌ አሆይ ላይ ከዛ በፊት የሬዲዮ ፐርሰናሊቲ አልነበረኝ። ከዛ አይሬን ሞቅ እንዴ ነበር ሸብረቅረቁ እንዴት ነበር? እንግዲህ ያን ጊዜ ልጅነትም አይደለም መሰለኝ ታስታውስ እንደሆነ የዛሬ 15 አመት ምናምን ነው 16 አመት ነው እንግዲህ ካልኝ እድሜ ላይ ትንሽ 15 ቀንሰው። ስለዚህ ስንት ይመጣል? 55 አይመጣም። ያንተ እኩል እኩል ነው ነው ለዛ ካልክ መሸሻ ይሙት። እኔ እናንተ እኮ ብዙ አንለያይም እኮ ብዙ አንለያይም ብዙ አንለያይም። ለአሁን ለሜ እናንተ ነው ታላቅ የምትመስለው። ኮፍያው ስለወለቀ ነው። እኛም ብናረግ ልጅ ልንመስል እኮ እንችላለን። አስፋ እኩያዬማ አይደለህም። መሸሻ ይሙት እኩያ በእውነት አብረን ያደግ ነው። ይሄ እኮ ሰውዬ የዳይኖሶር እረኛ የነበረ ሰው ነው። በጣም የሚገርመው ነገር እኔ ልንገራቸው፣ ማንዴላ በስር ነው የሚበልጠው፣ በእድሜ እኩል ናቸው። በቃ በቃ ፋይል አይውጣ። በጣም የሚገርማችሁ ድሮ ኤፍኤም 97.1 ስንሰራ ቴክኒሻኖቹ ትዝ ይላል፣ ጥሩ ቴክኒሻኖች ነበሩ። ሁለት ሶስት ስራ የሚሰሩ እኛ ስንሰራ የሚደክማቸው ቴክኒሻኖች ነበሩ። እና ትዝ የሚለኝ እኔ አንድ እንግዲህ አንድ ቴክኒሻን ነው ስሙ አይጠራ ጉድ ያደረገኝ እና ይህ አጋጣሚ ምናልባት ያዳመጠው ሰው ካለ ሊያስታውሰው ይችላል። አየር ላይ ያጋጠመኝ ነው። ቅዳሜ ማታ ፓም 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 ማልበል እኔ ማዛ እባላለሁ። እሺ ማዝ የማዘፈን ይዘጋጅ። የአረጋኸኝ ንፋስ ነው ዘመዴ። ይዘጋጃል፣ ምንም ችግር የለም። ስለምን ይወራ? ያው እንግዲህ ስለ ትዳር ይወራ። በጣም እኔ ከእሱ ጋር መኖር ስላልቻልኩ ሊገባው ይገባል። ንፋስ ነው ዘመዴ። እሺ ችግር የለም። ተዘጋጅቷል፣ ተዘጋጅቷል ስል ቴክኒሻኑ ድክም ብሎታል። ብሎ እኛ እያወራን እሱ አበሏል። ያው ተዘጋጅቷል፣ ምንም ችግር የለም። ዘፈኑ ቴክኒሻናችን ብራኑ ስል በድም ካለ ስሙ ሲጠራ ነው ደው ሲል የዜግነት ክብር። እኔ ደግሞ እዚሁ አሁን ስሙን የጠራው ሰው እንደዚሁ አንተ ጋር ማታ ነው የተኛው፣ እኔ ጋር ቀን ነው የተኛብኝ። አይሬ ላይ? አዎ ይተኛል። ድብን ብሎ ተኝቷል። አዎ ድብን ብሎ ተኝቷል። በቃ አይኑ ራሱ ለስምንት ሩብ ጉዳይ ነው ይመስል እንዲና እና ትዝ ይለኛል። ልክ አሁን ከዚህ ቀጥሎ የምናሰማችሁ እንደዚህ ሙዚቃ ነው ምናምን ብዬ ሳየው ተኝቷል። የለም። አዎ ቴክኒኩን እንግዲህ እየመራልን ያለው ብርሃኑ ነው። ብድግ አለ። ሪል ቴፕ ነው። ያንን አድርገው ሁሉን መካከው ያልተሰማ ዘፈን የለም። አድማጮቻችን እንግዲህ ቀንጨብ ቀንጨብ አድርግ ያሰማችሁ ወደ በኋላ ላይ አንድ ላይ ያሰማችኋል። አሁን ደግሞ ኑሮ በአሜሪካ እያልክ ነው? አዎ እንግዲህ ወደ አሜሪካ ከሄድኩ በኋላ ኢቢኤስ ጋር በመተባበር ኑሮ በአሜሪካ የሚል ፕሮግራም እየሰራሁ ነው ያለሁት።
ምላሹም በጣም ጥሩ ነው። ወደዚህ ሀገር ከመጣው በኋላ ደግሞ እንደምታውቀው አንድ ሳምንት ሆኖኛል ከመጣው። የህዝቡ ከተኛ አስተያየትና ከህዝቡ ያየሁት አቀባበል እጅግ በጣም በጣም ላመሰግነው ወዳለሁ። በእውነት በጣም በጣም ነው ማመሰግነው። ታመሰግናችኋለሁ ተመልካቾቼ። በጣም አመሰግናለሁ። እኔ ግን አሜሪካን ያሉት በሁለት ይከፈላል አሉ። በአንተ ፕሮግራም ላይ ያላችሁ ሐሳብ ግማሾቹ አጋለጠን የሚሉ አሉ። ማለት በቃ ምን ሰራው ስራ መታወቅ አለበት ወይ ብለው የሚናገሩ አሉ። ሌሎቹ ደግሞ እንኳንም አገር ቤት ያለው አወቀልን እንዴት ተሰቃይተን እንደምንሰራ የሚሉ አሉ። ግን አንዳንዶች የሚያነሱት ምንድነው ይድክም ያለውን ያላለፈለትን ብቻ ነው። አሜሪካን ሀገር እኮ ስንት ትልቅ ደረጃ ላይ ደረሰም ኢትዮጵያ ያለ እነሱን አልዳሰሰም የሚሉሃልና አጠቅለል አድርገህ መልስ። ከሆምለስ እስከ ፕሮፌሰር ኔ ፕሮግራም ላይ ኢንተርቪው አድርጌያለሁ። ከሆምለስ እስከ ፕሮፌሰር ቤት ከሌለው እንግዲህ እስከ ፕሮፌሰር ኢትዮጵያዊ ፕሮፌሰር ድረስ ኢንተርቪው አድርጌያለሁ። ከነዚህም እንግዲህ የተለያዩ መልሶችን አግኝቻለሁ። ለአንዳንዱ አሜሪካን አይሳካም፣ አሜሪካን ሄደው ሁሉ ይሳካለታል ማለት አይደለም። ለአንዳንዱ ደግሞ ተሳክቶለታል። ያ ምንድነው? አሜሪካ ከባድ ሀገር ነው። አሜሪካ በመጀመሪያ ደረጃ ተሸክመዋል ሀገር ነው። እንደዚህ መሸከም አለብ። እጄ ዛሬ ለታ ይወድቅብሃል ላይ ያንን አሜሪካ ላይ የሚያክል ሀገር። ስለዚህ በጣም ኃይለኛ መሆን አለብህ። መስራት ያስፈልጋል፣ መጠንከር ያስፈልጋል፣ አላማ ያስፈልጋል። ምንድነው መሆነው፣ ምንድነው የሚጠብቀኝ ብሎ ቀደም አድርጎ ማሰብና መስተካከል፣ አይምሮ ማስተካከል፣ ሰብሰብ አድርጎ ማስተካከል የሚገባ ሀገር ነው። ራስን ዲሲፕሊን ማድረግ ያለብህ ሀገር ነው እንዳየሁት በዚህ በትንሽ ጊዜ ቆይታዬ። አንዳንዱ ደግሞ ከዚህ ከመስመር ወጣ ይልና እንግዲህ ሌላ ሌላ ነገሮች ውስጥ ይገባል። የዚህን ጊዜ ኑሮ ለአንዳንዱ ቀደም ሲል እንደነገርኩ ያማረ ይሆናል፣ ለአንዳንዱ ደግሞ ትንሽ ወደ ሌላ መስመር ወስደው እና ሁሉም ለማሳየት ጥረት አደርጋለሁ ነው አደርጋለሁ። እንግዲህ ያንንም ያንንም ለማሳየት ጥረት አደርጋለሁ። ግን ምንድን ነው በጣም እደክማለሁ። ኢንተርቪው ለማድረግ ሰዎች ብዙውን ጊዜ ፈቃደኞች አይሆኑልኝም። ከብዙ ጥረት በኋላ ነው ምናልባት አግባብቼ ምን ብዬ ነው ሌሎች ይማሩበት ምናምን ተብሎ። አንዳንድ ደግሞ የደረሰበትን ነገር መናገር አይፈልግም፣ ይምጣና ራሱ ይቅመሰው ብለው እንትን የሚሉ ሰዎች አሉ ይመስለኛል። አሜሪካ ምን መሰለህ እንደምጠብቀው አይደለም። አሜሪካን እዚህ ቁጭ ብለን እንደምንስለው አይደለም። እዚህ በፊልም እንደምናገር አይደለም። አሜሪካ ቀደም ሲል እንደነገርኩ ከባድ ሀገር ነው። ልክ አሜሪካ ስትደርስ ምንም ለካዬ ነው ወይ ነው የምትለው። ምንም የሚያስደንቅ ነገር የምታውቀዋለህ። እኔ ግን አንተ ሾው ላይ መሰለኝ አንዱ ገጠመኙ ሲናገር እዚህ ሀገር እኛ በተፈጥሮ ስናወራ ፓንት ማለት ምን ማለት ነው? ሱሪ ውስጥ ነው አይደል? አሜሪካን ደግሞ ፓንት ማለት ሱሪ ነው ራሱ። እና ሰውየው ስራ ተቀጥሮ ነው ነጭ ነች አለቃው ሰብሰብ አድርጋ ትነግራቸዋለች ማለት ነው። ነገ መልበስ ያለባችሁ ከላይ ነጭ ቲሸርት እና ከታች ጥቁር ፓንት። አይ ነው እንዴት በፓንት ይሄዳል ብሎ አው እላዩ ላይ ጂንስ አርጎ ነው ሄደው። አንበሳው ስታይ ጂንስ በነጭ ቲሸርት አርጓል። አው ጠርታ ስታናግረው ፍለፊቷን ያወለቀው የሴት ፓንት ሷብን በትል ጦሮ ነው አስገድዶ ሊደፍረኝ ነው ብለ ተፈታ ከእስር ቤት። አው አሁን ተፈቷል። እንዲህ አይነት አደጋ ነበር የደረሰበት። ግን በጣም አሳዛኝ አደጋ ነበር የደረሰበት በገዛ ፓንት። አው እንግዲህ በቃ አለመደውማ። ይህ መጀመሪያ እንደምታውቀው ፓንት እንግዲህ ያው ግልገል ሱሪ ነው እኛ የምናውቀው ማለት እኛ የምናውቀው ግልገል ሱሪ ሲባል። እስኪ አሁን በፕሮግራምህ እንግዲህ እዚህ ሀገር ያሉ ተመልካቾች ይበልጥ ይመሰጣሉ፣ ኑሮ በአሜሪካንን ያወቁበት ይመስለኛል። አንተ ከዚህ እስከ መሄድ በፊት ሬዲዮ ትሰራ ነበር። ሁለቱን እስኪ አነጻጽረው፣ የትኛው ከባድ ነው? ኤፍኤም ድሮ አይሬ ወይንስ አሁን ኑሮ በአሜሪካ ኢቢኤስ? ምንድነው እዚህ ላይ እንግዲህ ኢቢኤስ ላይ የምሰራው ስራ ኑሮ በአሜሪካ ራሱ ስሙ ትልቅ ስም ነው። ኑሮ በአሜሪካ ማንም ሰው አልሰራውም። ይህን ስራ ስሰራ ከባድ ነው። ኢትዮጵያ ውስጥም ያለ ሰው ኑሮ ምንድን ነው ብሎ ነው ማወቅ ይፈልጋል። ማወቅ የሚፈልገውን ነገር ነው መግለጽ የምፈልገው ነው። እና በተቻለ መጠን እየገለጽኩም ያለሁት ሬዲዮ የመጨረሻ ቀላል። በዛን ጊዜ ደግሞ እንደምታውቀው ሙዚቃ ነው የምንመርጠው። ሙዚቃ አሰምተን ከዛ መሀል ሞቅ ደመቅ። እንዴት ነው እስኪ እሱስ እንዴት ነው አስታውሰኝ እስኪ እንዴት ነው ያቺ መሀል ላይ የገባህ እንትን የምትላት ነገር? እንግዲህ እንደ ሙዚቃው ላይ ይሄ ሙዚቃ ቢኖር ነው የሚመጣል። አድማጮቻችን እያደመጣችሁ ያላችሁት ከኤፍኤም 97.1 በቀጥታ
ታይ የምትላለፈላችሁ የለተ ሐሙስ የዝግጅታችን ነው። ሐሙስ ወደት ቻውና ፈይዳል በቃ ምን አረፋ አንጫጫዋለሁ ነው ማለት እና በቃ ሁሉም በቃ ይወዛገባል። አር ለምሳሌ አር በጣም ደስ ይብለኝ ቀን ነው። አር ባር አንደኛ ሳምንቱ መጨረሻ ነው። አር ምናሰማቸው ሙዚቃዎችም ደግሞ ሞቅ ያሉ ሙዚቃዎች ናቸውና በቃ ሞቅ ደመቅ ሸብረክ ሸብረክ ረክ ቦለለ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 ለ
አሁን አሁን ከቦለለለል ወደ ላላላላላላ ቦለለለለል እየጠፋ ወደ አሁን አሁን ሲሪየስ ሆነ ፕሮግራም ነው አንተ የምትታወቀው በኮሜዲ ነውና እዚህ ጋር ግን ሲሪየስ ሆነ ነገር ነውና ኮሜዲ አስፋው ምን ይሳቀው ምክንያቱም ሬዲዮ ስንሰራ በሳቅንም ደፋን አንተ እንደውም የሬዲዮ ዘጋጅ ከመጥቶ ለምን ስታንዳፕ ኮሜዲ አትጀምሩ ሙሉ እንላለን ያ እኔ ግን እኔ ጨዋታ ምን መስለ ከጓደኛ ጋር አብሮኝ ካለ ሰው ጋር ነው እንጂ ጨዋታ የምችለው እንደዚህ ወጥቶ መጫወት አችል ኮሜዲ አይደለም እና አልችል እኔ እንደዚህም ነው ከግሩፕ ጋር ምናምን ዩ ኖ ጨዋታ መፍጠር የምችለው በተለይ የሬዲዮ ነገር እኔ ትዝ የሚለኝ ሌላ አለ ከታገል ሰይፉ ጋር ታገል ሰይፉ ቴክኒሻኑ ግጥም ሊያነብ ታገል ገብቷል አሰኘኝና እውነትን ክጄ እውነትን ስክድ ውሸት ለምጄ ይላል ይሄኔ ቴክኒሻኑ ስለተቋረጠ በቴክኒሻን ህግ መሰረት ጠቅ ታረግና ቆይ አንዴ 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 ያለው አላቋርጥ አለው ማለት ነው ይሄ ማለት በሬዲዮ ከላይ ጀምር ነው እሱም ቢያረግ ጦር ነው ዙራል ለመስታወት አለ ችግር አለብኝ በሁለተኛው እንደዛው ደግሞ ቴክኒሻን ያው እናንተ ስል ልስጣችሁ ብዬ ነው ቀጥል ማለት ሲቀረጽ የሬዲዮ ፕሮግራም ነው የሚባለው እና ግዴ ለማይ ከላይ ጀምር ለማለት ነው ይለዋል አቆመና አሩኝ የጃዝ ሙዚቃን ትልቅ ደረጃ ላይ ያደረሰ በእናንተም ክብር ሊቸረው የሚገባው ጋሽ ሙላቱ አስታጥቄ ነው ባካችሁ አንድ ግስ የአፍሪካን ጃዝ FM 97.1 ነው ወደ ሙዚቃው ይላል ያን ጃዝ አልተለመደምና አክስቴ ቤት ቁጭ ብዬ ሲሰማ ሙዚቃው ይልና ማህል ላይ ሲል ማን ነው ትላለች የጃዝ ሙዚቃ ምን ያህል እንደራቀ ያሳየኝ አንዳንድ ጊዜ ነው እባብ የሚጠራ ነው እኮ ይመስለው ሙዚቃው እባብ ይጠራል እባብ ይጠራል ሙዚቃ ፍጫቱ ምናምን እንዲህ ምናምን ስላለበት ይሰምተን ማጣቀው ነውና እባብ ይጠራል ይባላል ያሽ ምናምን ያ እዛ ግቢ ውስጥ ደግሞ በጣም ጫካ ስለሆነ የዱር እንስሳት ያሉበት ነው በነገራችን 97.1 ያነኛ ስንሰራ የነበረው ከዘነበወርቅ በታች ነው አይደል አዎ በድሮ በስራተ ገብርኤል የሚባለው አዎ ጫካ ውስጥ ከዘነበወርቅ ፊት ለፊት ጫካ ውስጥ ነው ያሌለ የዱር አራዊት የለም ያሌለ እንስሳ የለም እውነተኛ ታሪክ ነው የምነግራችሁ አለ በህይወት ወደፊትም ገጠመኝ ሊናገር ይችላል ዲጄ ኪን ትዝ ይላል ዲጄ ኪን ናይስ ስቴሽን ናይስ ስቴሽን ዲጄ ኪን ኢን ዘ ፕሌስ ቱ ቢ ያለ ዘፈን ሞቅ ያረጋል ትዝ ይላል አዎ እሱ ሊሰራ ሄዶ ሁድለት ልክ ሊገባ ሲል ወደ ስቱዲዮ በር ላይ ከርቀት ነው የሚያዩ ጅብ ቆሟል ጅብ ዴ አለ እንዴት ይግባ በጣም ግቢው ሰፊ ነው ወዲያው ነው የደወለው አለቃችን ጋር ሄሎ እንዴ እየሰማው እኮ ነው ምንድነው አትገባም እንዴ የለህም እንዴ አራለው ግባ እንጂ እንዴት ነው የምገባው ምን ነው እንዴ በር ላይ ጅብ ቆሟል እኮ በቃ በሳታማይም ግባ ብላ ግባ ግባ ሳታማይም ብላ ግባ ይሄ ፎቶ የት ነው ከየት አገኘ? እስኪ አንዴ ቆይ ባርኔ ተውልክ ከየት አገኘው? አሁን ጸጉር ባዳ አይደለም ጎበዝ አረ ባዳ ነው ጸጉር ባዳ ነው ሰውነት ብቻ አይደለም ጸጉር ባዳ ነው ከየት አገኘው? ተገኝቷል በቁፋሮ ባልሰጠም አረ ይሄ ናይሮቢ ነው አስታውሳለሁ ናይሮቢ እኔ እዚህን ጊዜ አይ ዶንት ኖ 19 አመት 18 አመት ልጅ ነበርኩኝ እና ናይሮቢ ነበር በጣም አሪፍ ፎቶግራፍ ነው ውበት ሲለካ አስፋው ነው ለካ የሚባለው ነው በጣም የገረመኝ እንግዲህ ከልጅህ ጋር ያለው ፎቶ ነው ዋ ዋ ዋ አስፋው እኔ ነኝ ያደርስም አያደርስም ያደርሳል እስኪ ያስፋው ልጅ እስኪ
ወደዚህ ናልኝ እስኪ ዋው አይ ከስንት አመት በኋላ ተገናኛችሁ ጃፒ ኩያል ጂኑ ይሄ ራስ አይበልጠኝም ለምን ትፈራለህ የእድሜ ነገር እንዴት ነው ለምን ትፈራለህ እኔ እናንተ ኩያ ነን እኔ እናንተ ልጅ ነው እንግዲህ ወላ አድርጎ ይሄን አክሏል አዎ እንዳንተው በጋዜጠኝነቱ ሙያ የመቀጠል ሀሳብ አለው ሌላ ህይወት ነው እሱ የሱ እንዳይወት ኮን እንግዲህ እኔ አሁን ጥየው ሲሄድ 14 አመቱ ነበር አሁን አድጎ ተጠብቆኛል ትልቅ ልጅ ሆኗል ኤርፖርት በጣም ነው ያሳፈረ 16 አመቱ ነበር ስቴድ ይወላችሁ አያውቀው የተነገረው ነው ዲ ኤርፖርት ሳገኘው በቃ በጣም ደስ ያለኝ ረዝሟል ትልቅ ልጅ ሆኗል በጣም ነው የምወደው ነገራችን በዚህ አጋጣሚ እንኳን በሰላም ተገናኛችሁ ለማለት ነው የጠራው ደመኛ ስሙ አሁን እሱ ነው ያስቀየረኝ መሸሻ ነበር መሸሻ አስፋው መሸሻ አስፋው መሸሻ አስፋው ነው ይሄ ሁሉ ሽሽት ወዴት ነው በቃ መሸሻ ይሙት ነው እንደዚህ ነው መሸሻ አስፋው መሸሻ አስፋው መሸሻ አስፋው እግዚአብሔር ከዛ ጎበዝ እንሽሽሽ ከዛ በኋላ አዎ አያትህን በጣም ስለምትወድ ነው ለኔ አባቴ አስፋው ብሎ ጠራኝ በአባቱ ስም እኔ ደግሞ እሱን በአባቴ በጣም ስለምወደው ስለነበረ በአባቴ ስም እሱን ጠራሁት እንዲህ ነበር ብቻ የተያዘ ነገር አለው እና እንግዲህኛ ላይ ሲደርስ እንደዛው ነው 6 ጊዜ ነው አስፋው መሸሻ መሸሻ አስፋው ብሎ የኔ ነው በቃ የኔን ማሰብ ጀመርኩኝ የኔ ሁለተኛው ነገር ልንገራቸው የኔ አባቴ ስም በተከታታይ ሰይፉ ፋንታሁን ፋንታሁን ብዙነ ብዙነ ወልደ ጊዮርጊስ ሀብተ ጊዮርጊስ ሀብተ ጊዮርጊስ ድልድይ በማን ነው የምመለው? ምያላቀም አይ ተመረለ በእውነት ላል በእውነት ላል በእውነት አው አስተዋወስከኝ ያንተ ግን መሸሻይ ሙት ካልክ አልክ ነው ይባላል ያያትህና ያንተ ፍቅር በዚህ ደረጃ እስከ መሐላና እስከ መቁረጥ የመጣበት ምክንያት ምንድነው? ያያት ያለ አባቴ ያባት አባቴን በጣም ነበር የምወደው በአባቴ ከማልኩ ማልኩ ነው በጃፒ ይምላል ግን ብዙ ጊዜ እውነት ሙሸት ሊሆን ይችላል የልጅ ስለሆነ ማለት የልጅ ስለሆነ አይሞትም ይያልኩኝ ደሞ ሳይሆን የድመት ነፍስ ነው ያለው የኔ ልጅ አይደለ ቶሎ አይሞትም ቶሎ አይሞትም አይሞትም አባቴን ግን በቃ ሽማግሌም ስለነበረ በጣም ስለምወደው መሸሻ ይሞት መሸሻ ኢንሳይድ ነው የምለው በቃ በምንም መንገድ ቆማ መቆም አለበት ነው ማለት በመሸሻ ሞት እድሜ ነገር እስቲ በመሸሻ ሞት እንዳልሸሽ እንዳልሸሽ በቃ አይ እኔ ወስክን ብዙ አንልኝ እኔ ግን በጣም ይገርመኝ የእድሜ ነገር ሲሰጠንም መከራ ሲነሳንም አሁን ምን አለበት 73 ነኝ ብትል ምንድነው ችግሩ ምንም እኔ 47 አመቴ ነው በጣም ይገርም ነገር አንድ በቅርብ መናቀው ሰው አረፈ እና ቀብሩ ሲነበብ በህይወት ዘመኑ ምን እንዲዩ ትንሽ ቫት ነበረው ሲነግረን ያነሳዋል ከላይ ከላይው ላይና የሞቱ ለተራሱ በቃ ያልገመት ነው እድሜ ነው የተነገረው የህይወት ታሪኩ አንዱ ጓደኛችን ምን ቢል ጥሩ ነው ሞቶም ይቀሽባል ታሞ ነው የሞተው ታሞ አይደለም ድንገት ነው ኦኬ አይ አንዳንድ ጊዜ እድሜ መደበቅ ጥሩ አይደለም ምክንያቱም ታመ ሆስፒታል ስትሄድ አነሳ አረገ ከነገርካቸው የልጅ መርፌ ሰጡና አድነን ትሞታል መሸሻ ይሞት የልጅ ነው አንድ ጓደኛዬ ነው በዚህ ያረፈ ጓደኛዬ ነቃል የልጅ ወቅታውት የልጅ ነው የሚወጉት ሁሉ ጊዜ ሲሄድ ሲደብቅ የልጅ ሲወጋ የልጅ ኪኒን ሲወጥ የልጅ እንዲሁ እንደተደበለበለ የልጅ አማማት ሞተ የልጅ አማማት ፈንገድ ብሎ ነው ሞተ አይ የልጅ አማማት ብዙ ጊዜ እድሜ መደብቅ ከልጅ አማማት ይሰውረን አዎ አይ በጣም በሚገርም ሁኔታ እኔ ማቀው ደግሞ አንድ ወንድ ጓደኛችን ከዚህ ሲሄድ አንድ ሬጅ ነው ተብሎ የኛ ኩያ ነው ግን ወደ ውጭ ሀገር ስትሄድ የቤተ ልጅ ነው ተብሎ ነው የሚሄደውና እችላጭቷት ሙሉ ላጭቶ ነው ሄደው እኛ እንኳን ስናቀው 32 አመቱ ነው ሲሄድ ግን በ16 ነው አንድሬጅ ተብሎ ባንድሬጅ እዛ ገባ
ያው እንግዲህ ጧጧት ፈክፈክ ይያረገ ነው የሚወጣው ማለት ነው። ግን ከፈረንጅ ጻናት ከሱ ኩዮሽ ጋር ሩጫም ሲሄድ አንደኛ ነው እሱ። ጠብ ሲነሳ እሱ ቡጢ ያጣመማል። ይሄኔ ቅጣት ተባለና ለብቻው አንድ ክፍል ቤት ውስጥ ተቀመጠ ማለት ነው። በሶስተኛው ቀን ምን ቢመስል ጥሩ ነው? የተረት አባት ከየት ይምጣ መላጫ? አንዳንዴ ስለተፈገፈገ ነው እንጂ ባይፈገፈግና ባይቀለም ብዙ ጉዳለ ልል ነው። ኤግዛክት። ለማንኛውም ልጁን እስኪ አመስግናችሁ ወደ ቦታው ያፊ ወጣው አመስግናለሁ። ያፊ እናመሰግናለን። እደግልን። ቀስ ብለህ እደግ። አስፋው ከሰራቸው እንግዲህ ከጉዳና ተዳዳሪ አሜሪካን ሀገር ከሄዱ ጀምሮ እስከ ፕሮፌሰር ብለሃልና አንድ ፕሮግራም አይቼ ነበር በጣም የመሰጠኝ። ከዚህ የሄደው ልጁ የዛሬ 19 ዓመት ነው። 19 ዓመት አሜሪካን ሀገር ውስጥ ሲኖር 19 ጊዜ ታስሯል። በኢንተርቪው ላይ እንደሰማሁት። አዎ። እዚህ ያሉት ቤተሰቦቹ ደግሞ ይሙት ይኑር አያውቁም ነበር። አያውቁም። እስኪ ፕሮግራሙን ቀንጨብ አድርጌ ላሳይህ ካስታወስከው። ይሄ ፕሮግራም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በየሳምንቱ ወደ እናንተ የሚደርስላችሁ ኑሮ በአሜሪካ የተሰኘው ፕሮግራማችን ነው። ኑሮ በአሜሪካ የዛሬው ፕሮግራማችንም እንደተለመደው ለአንድ ሰዓት ያህል ከእናንተ ከውድ የፕሮግራማችን ተከታታዮች ጋር ይቆያል። አብራችን ቆዩ። ዛሬ ኑሮ በአሜሪካ ፕሮግራማችን የሚዳሰሰው በአንድ ወንድሜ ላይ ነው። ይህ ወንድሜ ከመጣ አሜሪካን አገር 19 ዓመቱ ነው። 19 ጊዜ በእስር ቤት ቆይቷል። እስቲ ከእሱ ጋር እንጨዋወታለን። ወደ እሱ መራቸዋለሁ። በቅድሚያ ማልበል ስሜ ዮናስ ይባላል። ዮናስ ማ? ዮናስ አካሉ። ዮናስ አካሉ ሰላም ነው? እንዴት ነህ? ደህና ነኝ፣ ሁሉ ነገር ሰላም ነው። እንደው ቀደም ሲል እንዳጫወትከኝ ወደዚህ ሀገር ስትመጣ ለስራ አይደለም፣ እድሜ 15 ዓመት ነበረ አይደለም? ያ እድሜ 15 ዓመት ነበረ ስመጣ። ነበረ ከዚህ በፊት ስራ የነበረው? ሜካኒኮች ሞክር ነበር፣ አልፎ አልፎ ቀይር ነበረ፣ ኦይል ምናምን ስራ ነበር። ታዲያ ምን ተፈጠረና በመሀል ስራውን ለማቋረጥ ገፋፋ? ራሴን የወጣሁት ዝም ብዬ ሳልፈልግ በችግሮች የተነሱ። ይሄን ፕሮግራም ታስታውሰዋል? አስታውሰዋለሁ። እዛ ጎዳና ተዳዳሪ ነበረ ልጁ። እንደሰማኸው እንግዲህ በልጅነቱ ነው ከኢትዮጵያ ወደ አሜሪካን ሄደው። ቤተሰቦቹ እዚህ አሉ። ቤተሰቦቹ ይሙት ይኑር የሚያውቁት ነገር አልነበረም። በዚህ ፕሮግራም ካቀረብኩት በኋላ ነው ከቤተሰቦቹ ጋር ተገናኝቼ ከወንድማቸው ጋር እንዲገናኝ ያደረኩት። ካገኘኋቸው በኋላ ሪዲ በጣም የሚያሳዝን ነገር በመሀል ተፈጥሮ ነበር። አሁን ይመስለኛል ልጁ ኢትዮጵያ ነው ያለው። መጥቷል። እስኪ ወንድሙ ከ19 ዓመት በኋላ ነው ያገኘውና አስፋውን ማመስገን አለብኝ ብሏልና እዚህ መሀላችን ይገኛል። እባካችሁ እስኪ ወንድሙ አንዴ ናና አመስግነው እባክህ። በስካይፕ ነው እንጂ ያወራችሁት በግንባር አልተገናኘንም? አልተገናኘንም። ማመስገን ትፈልጋለህ እሱን? በጣም። ምንድን ነው የተፈጠረው ንገረኝ እስኪ። ያው ማለት አንተም እንደገለጽከው ያለበትን ነገር አናውቅም ነበረ ስለ ወንድም። እና አጋጣሚ ነው እሱ ፕሮግራሙ ላይ ባቀረበው እንትን ነው ያገኘ ነው። ያው እኔ ፌስቡክ ላይ ነው እንትን ያልኩት መልእክት ልኬለት ነበር ላስፋው። ስልኬንም በዛው እንትን ብዬ ነበር። ወዲያው እንዳየው ነው የደወለልኝ ያለውን ነገር በስልክ ደውሎልኝ አወራን። ከኛ ጋር ያው በስልክ አገናኘው። ይሙት ይኑር የምናውቀው ነገር የለም። በጣም ማለት ብዙ ነገሮች ተፈጥሯል። በዚህ አጋጣሚ መንገር የምፈልገው ነገር ማለት ነው እናታችን በጣም ነው የተጎዳችው። በጣም የእኔን ተውና እናታችን በጣም ተጎድታለች። ምክንያቱም እሱ ወንድም አሜሪካን ከገባ በኋላ ስለጠፋ የእሱ መጨረሻ ባለማወቃቸው እሳቸው ሁሉ እንደታመሙ ሰምቼ ነበር። በጣም ታማለች። አማኑኤል ሆስፒታል ሁላ እስከ መተኛ ደረጃ ደርሳለች። አባታችን ከሞተ 12 ዓመቱ ነው። ከ12 ዓመት በኋላ በቃ ጨራሽ ድምፁንም ሰምተን አናውቅም ጨራሽ ማለት ነው። ይሙት ይኑር የምናውቀው ነገር የለም። ያው የእናት ነገር አለ። እንኳን እሷ እኔም በጣም ይሰማኛል። እና በጣም ነበር የምትጨነቅ የነበረው። እንደገና ደግሞ አንድ ታናሽ ወንድማችን አለ። ያው አባታችን በሞተ በወሩ ነው ከፎቅ ላይ ወድቆ እንደዚህ በሽተኛ ቤት ውስጥ ነው ያለው። እና ያም የሚያሳስባት ነበር፣ በጣም ያስጨንቃት ነበር። በቃ እንትን ጥቁር አንበሳ ደም ግፊት አለባት። እኛ እዛ ክትትል ታደርግ ነበር።
እንቅልፍ እስከማጣት ደረጃ ደረሰች። ከዛ በኋላ በቃ ቀጥታ ወደ አማኔ ነው ላኳት እና እንቅልፍ ኪኒ ወሰደች። ኢቢኤስ ላይ ስታዩት የነበረውን ነገር ንገሪ። ምክንያቱም ወንድማቹ በፎቶም በግንኙነት አልነበራችሁም። የበፊት መልኩና ያሁኑ ሁላ ይመጣ ይችላል። አሁን ቀደም እንዳየነው ጸጉሩ ተቀይሯልና እስከ የነበረውን ነገር አስተውሰኝ። ስትመለከቱት ሰዎች ነው የደወሉላችሁ? እናንተ ናችሁ ያያችሁት? አዎ፣ እኔ የእናቴ ወንድም ነው የደወለልኝ። እኔ ፕሮግራሙን አላየሁትም ነበር። ወንድማችሁ እየታየ ነው ኢቢኤስ ላይ ነሩብ አሜሪካ የሚለው በጣም ነው የደነገጥኩት። በጣም እና ለእህቴ ነው ቀጥታ የደወልኩላት፣ ለታላቅ እህቴ። እሷ ወዲያው ፕሮግራሙን ስታየው አጋጣሚ ሊያልቅ አካባቢ ነው። ከዛ በኋላ ነው ያው ያየነው ፕሮግራሙን። ያው መልኩን ለሚያውቀው ሰው በእርግጥ ያው መልኩ ምንም አልተቀየረም፣ ግን በወቅቱ የተሰማኝ ስሜት እንደዚህ ነው ብዬ ለመግለጽ በጣም ነው የሚከብድ። በጣም ነው የደነገጥኩት። በጣም ማለት ነው። በቃ ይመስለኛል እንግዲህ ከዚህ ወደዛ ሲሄድ እሱ ኑሮውን አሸንፎ አሜሪካ እንሄደው የእናንተንም ህይወት እንዲቀይር ተስፋ ታደርጉ ነበር? አዎ፣ በጣም ተስፋ ነበር። እና በዛ አጋጣሚ ይሄስ ነገር መከሰቱ ውስጥ የፈጠረብን ስሜት እስኪ ያስታውሰ ነገር ምንድን ነው? በእርግጥ እሱ ሲሄድ እኔ በጣም ልጅ ነበርኩ። የሰባት ዓመት ልጅ እያለሁ ነው እሱ ሄደው በ15 ዓመቱ። ያው ቅድም አንተ ከ19 ዓመት በኋላ ብለዋል፣ አስፋውም እንደዛ ብሏል። ያው ከ19 ሳይሆን 17 ዓመት ነው። ከ17 ዓመት በኋላ ነው የመጣው። በወቅቱ ያው እኛ ልጆች ነበር። ያው የተፈጠረውን ነገር በወቅቱ ላናውቀው እንችላለን። ያው አባታችንም ሲልከው እናታችንም ያው ህይወታችንን ይቀይራል ወይም ለእህት ለወንድሞች ይሆናል ብሎ ሊሆን ይችላል። በዛ ሰዓት ላናስብ እንችላለን። ያው ትልቅን ከሆነም በኋላ ግን በምንትን በምንልበት ሰዓት ያው ስለ ወንድማችን ያው ይነግሩናል ምናምን፣ እናት አባታችን ማለት ነው። ግን ያው አባታችን ከሞተ በኋላ ያው አባቴ ሲሞት እኔ በ12 ዓመት ልጅ ነበርኩኝ። አባቴ በሞተበት ሰዓት ትንሽ ከፍ ካልኩኝ በኋላ ነው በጣም ብዙ ነገር እየተሰማኝ የመጣው ማለት ነው። ያው እናታችን እኛ ማሳደግ አለ ብዙ ኃላፊነት እሷ ላይ ነው ጫና ያለው። ስለዚህ ያው ወንድማችን በህይወት ይኑር አይኑር አይታወቅም። እንደነገርኩ በሽተኛ ሆነች ምናምን፣ ያኔ እኔ ላይ ነው ብዙ ነገር እንትን ያለውና እንደውም ያልከው ነገር ትዝ ይለኛል። ምክንያቱም አሁን የቤተሰቡ ኃላፊነት ያለው እኔ ላይ ነው፣ ቢሆንም ግን ይምጣና ወንድሜ ነው አልጥለውም የሚል ነገር ተናግረህ ነበር። ያንን ከኔ ጋር እኔ ልመልስልሃል። ያንን ከኔ ጋር ነበር የተነጋገረው። እኔ 1000 ብር ደመወዝተኛ ነኝ፣ ቤተሰቡ በሙሉ ተሸክም ያለው እኔ ነኝ። ሆኖም ግን ወንድሜን አገናኘኝ፣ ወንድሜ አይከብደኝም ነበረ የተባባል ነው ራይት። ደግሞ የሚገርም ነገር ከዮናስ ከወንድሞቹ ጋር እና ከእናቱ ጋር ሲያወራ ኖርማል ነበር የሚሆነው። ኖርማል በቃ ናፍቆቱ ምናምን በይበልጥ አንድ ጊዜ አንድ ፎቶግራፍ ላክለት እና ያን ፎቶግራፉን ሲያየው በቃ ኖርማል ሰው ሆነ። ሁሉን ነገር ግፍ አድርጎ ሊቶ በቃ አገናኘኝ ከወንድሜ ጋር ነው ያለኝ። አሁን የት ነው ያለ ዮናስ? አሁን ጸበል ነው ያለው። እሱም ወንድማችንም ቅድም ያልኩት ሁለቱም ጸበል ናቸው ያሉት በአሁኑ ሰዓት። በነገራችን ላይ ይህን ጉዳይ እሱ ከዛም አሜሪካን ሀገር ያሉትም አዋጥተው ነው ወንድምን ወደዚህ የላኩት። ከዛም በኋላ ያንተንም ኑሮውንም ለመደጎም የተቻላቸውን ሲያደርጉ ነበር። እና በዚህ አጋጣሚ እነሱ የሚሉት አይዞ፣ በማንኛውም ነገር በማንኛውም ቤተሰብ ላይ ሊያጋጥም ይችል ነው። ሰው ሊሰራ ወጥቶ ጎዳና ላይ ሲወጣ ለዚህ የማምን አለኝ ሀገር የሚያዘፍ ነው እዚህ ላይ ነው። አንድ አሜሪካን ሀገር ሲኬድ በቃ የሆነ ነገር ሰርቶ ቤተሰቡን ህይወት ቀየረ ነው የሚባለው። ይሄ ልጅ ግን ቅድም ስናየው የሚያሳዝን ደረጃ ላይ ደርሶ ነው ከዛ እንደገና የመጣውና እናንተ ጋር ጭራሽ አሁን አንተ እየሰራህ ነው ቤተሰቡን የምታስተዳድረው። እና ይረዳል የተባለው ሰው አሁን እሱ ራሱ እርዳታ እየፈለገ ነው። ኤግዛክትሊ ቅድም እንዳልከው ነው እንግዲህ አሜሪካን ሀገር ለአንዱ ይሆናል ለአንዱ አይሆንም። በግድ ደግሞ ይሳካልኛል ብሎ ትንንቅ መያዝም አያስፈልግም፣ አይገባም። ካልሆነ አልሆነም ነው በቃ። ምክንያቱ ሁል ጊዜ ሀገር አለ እኮ፣ ሀገር መመለስ ትችላለህ። በግድ ትንንቅ አለ ከኑሮ ጋር መተናነቅ አትችልም። ካልተሳካ ፕላኔ ካልተሳካ ፕላን ቢን ማዘጋጀት ፕላኔ ካልሆነ ፕላን ቢ መሆን አለበት። እና ለሁሉ ሰው ደግሞ ይሳካል ማለት አይደለም። እና ይሄን ነው የምልህ የኔ ፕሮግራም ዋና ነገሩ አሜሪካን ሀገር በጣም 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 አስቸጋሪ ሀገር ነው። በጣም አስቦ ታቅዶ የሚኬድበት ሀገር ነው። ጅብድግ ብለህ የምትሄድበት ሀገር አይደለም። እንግዲህ አመስግነውና እንለያይ። ያው እንግዲህ በምስጋና ብቻ የሚያልፍ ነገር ራስፎ፣ በጣም በጣም ነው የማመሰግነው። እድሜና ጤና ይስጥክ። ያው በህይወት ማለት እኛም ብቻ አይደለም የእናታችንም ህይወት የታደገን። እውነቴን ነው የምላችሁ በዚህ አጋጣሚ መንገር የምፈልገው ማለት ነው። ያው እናታችን በጣም በሽተኛ ነበረች፣ በጣም በጣም። አሁን ግን ያው የእሱን ድምፅ ከሰማች በኋላ በአካልም ካየች በኋላ በጣም ለውጣላት፣ በጣም ማለት ነው። እና የእናታችንም ህይወት ነው የታደገው። እና ያው እግዚአብሔር ውለታን ይክፈለው ነው የምለው።
እና ሴፉን በጣም ነው ማመሰግነው በዚህ አጋጣሚ እዚህ ፕሮግራም ላይ አቀረበኝ እሱን ለማመስገን ስለበቃው በጣም ነው ማመሰግነው ያው ይሄን ፕሮግራም ለምትከታተሉት እዚህ ብላላችሁ የኔ እንደሞቻችን ብዙ እህት ወንድሞቻችን አሉ በየጸበሉ በየሕክምናው በተለያየ ህመም ውስጥ ያሉ እና ሁላችሁም በእምነታችሁ በጸሎት አስባችሁ እግዚአብሔር ይስጥልን በጣም በጣም አመሰግናለሁ አመስግኑልኝ ባካችሁ አስፋው እንግዲህ ያው የፕሮግራሙንም ባህሪ እንድታቀው ያህል ነው ካመጣው ለውጦች መካከለ አንዱ እንድታይ ነው የተጣፋፋን በተሰም ማገናኘት ይችላል ነገር አይደለም ብዙ ሰው አሁን ደግሞ አሜሪካን ራሱ ገንዘብ ላኩልኝ ይያለ መጠየቅ ትቷል ለምን ባንተ የተነሳ ነው እንዴ አንዳንድ ችግሩን ስታሳየው እዚ ያለው እየከበደው መጣ እንደውም አንዳንድ በተሰብ እየደወለ ምን ላከል ከዚ ወደዛ ለዚህ ነው ያህል እንትን እየሆነ ነው አዎ እና ለውጡ እንድታየው ያህል ነው በተረፈ ከአድናቂዎች ጋር ስለተገናኘ በአሉንም እንግዲህ አዲሱንም አመት እዚ ስለሆንክ የመስከረም ወር እንግዲህ እንደመሆን መጣን ለአድናቂዎችህ ሰላምታና አቅርብና መልያት እንችላለን እጅግ በጣም ነው ማመሰግነው መቼም በርኩበት ቦታ ሁሉ ለተቀበለኝ ለኢትዮጵያ ህዝብ በርኩበት ቦታ ስለ ፕሮግራሜን አይተው ፕሮግራሜን ላደነቁልኝ በርታ በዚሁ ቀጥልበት ላሉኝ ሁሉ ጁግናንተን ጨምሬ መሸሻ ይሙት ነው ብላችሁ ከልብ አመሰግናለሁ ይ ኑሮ የኑሮ በአሜሪካ ነው የትም እንዳትነቃለ በጣም በጣም እናመሰግናለን አስፋው መሸሻ በእናንተ ስም በእናታችሁ አዝምቱም ያክሩም እግዚአብሔር ይስጥልኝ እግዚአብሔር ያክብር ከልብ አመሰግናለሁ አስፋው አመሰግናለሁ እድሜ ይስጥ ከዚህ በላይ አመነ ሊወጣ ሲል አመነ ወደ መድረኩ እመራለሁ እንግዲህ ነጋ ያለ በሞ መጠሪያ ነው ማበዴ ነው ትላለች በሷ ትንሽ ቆይታ እናደርግና እንመለሳለን ላስቴር ግርማ አባካቹ ላስታክ